ጠቅላይ ሚኒስትር ዶክተር አብይ አህመድ ከኳታሩ ኢምር ሼህ ታሚም ቢን ሐማድ አልታኒ ጋር በሁለትዮሽ ትብብር ዙሪያ ተወያዩ። በኳታር ጉብኝት እያደረጉ ያሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጠናዊና ዓለም አቀፍ ጉዳዮች ላይም ከኢሚሩ ጋር መምከራቸው ተገልጿል። ሁለቱ ሀገራት በኢኮኖሚ፣ በኢንቨስትመንት፣ በቱሪዝምና በመሰረተ ልማት መስኮች የሚያደርጉትን ትብብር ይበልጥ ለማጠናከርም ተስማምተዋል። ከፍተኛ የልዑካን ቡድን በመምራት ዛሬ ጠዋት ለይፋዊ የሥራ ጉብኝት ዶሃ የገቡ ጠቅላይ ሚኒስትር ዶክተር አብይ አህመድ በቤተ መንግሥትም የክብር አቀባበልና የምሳ ግብዣ የተደረገላቸው መሆኑን መረጃው ጠቁሟል። በማህበራዊ ሚዲያ የሥራጩ የሚገኙ ኃላፊነት የጎደላቸው መልእክቶች በሕዝብ መካከል መቃቃርን እየፈጠሩ መሆናቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በመሆኑም መሰል ድርጊቶችን የሚፈጽሙ አካላት ከድርጊታቸው መቆጠብ እንዳለባቸው ያሳሰቡት ተስፋ የጫነት ጀማር ዘገባ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ማህበራዊ ሚዲያ አጠቃቀም ያስተላለፉት መልእክት መርፌ አይናማናት ባለስለት ችግሩ የፊቷን እንጂ የሚከተላትን አታይም እናም ጨርቅ ላይ ሷለፍኩ ብላ የክርና የገመድ ማጣስ ገባበታለች። የኛ ሀገር አንዳንድ የማህበራዊ ሚዲያ ጦማሪዎችም ልክ እንደ መርፌዋ ናቸው። እነርሱ ሀገር በሚወጋ መርፌያቸው ይወጉን ሲጓዙ እንደ ክራያሊዎች መድረሻቸውን ሳይጠይቁ ይከተሏቸዋል። ድረገጻቸውን የሚያነብላቸው ተከታታይና ደጋፊ ማብዛታቸውን እንጂ ሀገርና ህዝብ ላይ እየተከሉ ያሉትን አደጋ እየረጩት ያለውን መርዝ ሊያዩት አልቻሉም። ባለፉት ጥቂት ወራት ሀገራችን ያስመዘገበቻቸውን የድል ስኬቶች በመዘርዘርና ከርሱም ትይዩ የገባች በትን የፖለቲካ ቀውስ ለናንተ በማስተዋወስ ጊዜያችሁን ማባከን አይገባም። አሁን ያለው ትልቁ ቁም ነገር ከዚህ ከገባንበት አሳሳቢ ቀውስ ራሳችንንም ሀገራችንንም እንዴት እናውጣት የሚለው ነው። ሁለት የገመድ ጽንፎችን ይዘው የቆሙ ሀያላን በሚያደርጉት ጉተታ ኢትዮጵያና ኢትዮጵያውያን አደገኛ ውጥረት ውስጥ እየከተቱበት ወቅት ላይ እንገኛለን። ልበስውር ሆኖ ግራና ቀኝን በጥሞና ማስተዋል በተሳነው ጽንፈኛ ቡድን የሀገራችን አየር ምድሯ ሰላምና ተስፋን ከመተንፈስ ይልቅ የስጋትና የውድመት ደመናን አርግዞ የመከራ ዶፉን ሊጥል ካናታችን በላይ መጣሁ መጣሁ ይላል። መካረር እዚህም እዚያም በርትቷል። ተፈጥሮ ነውና የተወጠረና የተካረረ ጉዳይ ቆይቶ መበጠሱ አይቀርም። የማን ቤት ጠፍቶ የማሊበጅ ያውሬ መፈንጫ ይሆናል እንጂ የሚለው የሽፍቶች ፈሊጥ እንጂ የሰላማዊ ዜጎች መመሪያ አይደለም። በእውነት ኢትዮጵያዊነት የሚፈተንበት ወቅት እየመጣ ነው። ማንም ጣፋጭ ዘርና ፍሬ ነኝ ብሎ ሊኮራና ሊመጻደቅ የሚችለው የግንዱ ስር እስካለ ብቻ ነው። የግንዱን ስር ቆርጦና ነቅሎ በቅርንጫፉና በዘሩ መኩራራት የሞኝ ጨዋታ ይሆናል። በውስጣችን አንጠፍጥፈን ያላወጣነው አቅም ያልተጠቀምንበት ችሎታ ካለ እርሱን ኢትዮጵያን ለማዳንና ለመገንባት እንጂ በማህበራዊ ሚዲያ አውደውጊያ ሀገር ለማተራመስ ልናውለው አይገባንም ነበር። ስልጣኔ ህዝብን በእውቀት መክበብ እንጂ በሐሰት መረጃ ማጨናነቅ አይደለም፣ ሊሆንም አይችልም። ኢትዮጵያና ኢትዮጵያውያን ኃላፊነታቸውን ኢትዮጵያንና ኢትዮጵያውያንን መታደግ ነው። በጣም ጥቂት ለሆኑና ጊዜያዊ ጥቅም ለሚያስገኙ የፖለቲካ ቡድንተኞች አለበለዚያም የማህበራዊ ሚዲያ ተከታይና ደጋፊ ማስደሰትና ማስፈንደቅ አይደለም። ኢትዮጵያዊነት ለኢትዮጵያ መስራት፣ ኢትዮጵያን ማስደሰት እንጂ ኢትዮጵያን በሐሰት መረጃዎች ማሸበር አይደለም፣ ሊሆንም አይገባም። በዘመናት ውስጥ የሀገራችንን ህልውና የሚፈታተኑ አያሌ ፈተናዎች ገጥመውን ያውቃሉ። ነገራችን ቀጥኖ የሚበጠስ የሚመስልበት ጊዜም ታልፏል። ኢትዮጵያ ግን ምንም ብትቀጥን ጠጅናት በእንግዳ ደራሽ በውሃ ፈሳሽ የምትፈርስ አይደለችም። በማህበራዊ ሚዲያ በጣም የበዙ የሐሰት መረጃዎች ይተላለፋሉ። ሐሰት ጮሆ ስለተነገረ፣ ጎልቶ ስለተጻፈ፣ በብዙ ሰዎች ስለተደገፈ ወይም በታዋቂ ሰዎች ስለተወራ እውነት አይሆንም። ኢትዮጵያ ግን የዘላለም እውነት ነች። በሐሰት ዜናም ሆነ ባሉባልታ የማትፈርስ ጽኑ መሰረት ያላት እውነት ናት። ታሪክ ወለላ አድርጎ እንደሚያረጋግጥልን ሐሳውያን እንጂ ኢትዮጵያና ኢትዮጵያውያን ከንቱ ሆነው አያውቁም። ኢትዮጵያ የጋራ ቤታችን እንጂ ለአንዱ እስር ቤት ለሌላው ቤት አይደለችም። እገሌ የዚህ ወይም የዚያ ማህበረሰብ አባል ስለሆነ በተለየ መልክ ተጠቃሚ ወይም ተጎጂ መሆን አለበት ብሎ የሚያስብ ካለ
እርሱ የምናሳከመው እንጂ የምንከተለው አይደለም የትምንወለድ በየትኛውም ብሔራ ባልነሁን ኢትዮጵያ ሁላችንንም በእኩልነት ማገልገል አለባት ይህ አቋማችን ነበር አሁንም በጽኑ እናምንበታለን ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር ፈጣሪ ኢትዮጵያንና ህዝቦቿን ይባርክ መጋቢት 10 2011 ዓመተ ምህረት በመራብ ወለጋ አምስት ሰዎች ማነታቸው ያልታወቀ ታጣቂዎች ባደረሱት ጥቃት ተገደሉ። በመራብ ወለጋ ዞን ጆረዳ ሁመና ዋቀዮ ተብሎ የሚጠራው ቀበሌ ውስጥ ዛሬ ጧት አምስት ሰዎች ተገድለዋል። ከነዚህ ውስጥ 3 ኢትዮጵያውያን ሲሆኑ ሁለቱ ደግሞ የውጭ ሀገር ዜጎች መሆናቸውን ኮሮሚያ ኮሙኒኬሽን ቢሮ ያገኘነው መረጃ አመልክቷል። በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል ረታ በላቸው በጉዳዩ ዙሪያ ተከታው ማብራሪያ ሰጥተውናል ተካተን ማለት ዛሬ ጧት በአንድ ሰዓት ተኩል ላይ ነጆ አካባቢ ነው የተፈጠረው ግሩን የፈጠሩት እነዚህ ታጥቆ የሚንቀሳቀሱ በአገር ሽማግሌና በገዳ አባቶች የርቅ ፕሮግራም አንመለስም ብለው የሸኔ ኦነግ ርዝራጆች ናቸው ይህንን እርምጃ የወሰዱት። እርምጃው ኦልሬዲ በጣም የሚያሳዝን ጉዳይ ነው። ተኩሰውም ከገደሉ በኋላ ነው መኪናውን በቦምብ ያቃጠሉት። በዚህም ዙሪያ ኦልሬዲ የጸጥታ ኃይሉ እየተከታተለ ነው ያለው። እስካሁን በቁጥጥር ስር አልዋሉም፣ ያው በክትትል ነው ያሉት። አስፈላጊ እርምጃ እየተወሰደ የማስተካከያ እርምጃ ይወሰዳል የሚል እምነት አለን። ኦልሬዲ እነዚህ አካላት ተለይተዋል ማለት ነው። እነዚህ እርምጃ የተወሰደባቸው ሰዎች አንደኛ ሰላማዊ ሰዎች ናቸው። ለስራ ነው እየተንቀሳቀሱ በነበረበት ወቅት ነው ከነመኪናቸው እርምጃ የተወሰደባቸው። ስለዚህ ምክንያቱ አለን የሚል አሁን እየተዳከመ የመጣው የሸኔ ቡድን መልእክት ለማስተላለፍ ካልሆነ በስተቀር ሌላ ምክንያት አለው ብለን አናስብም። ዞሮ ዞሮ ክልሉ አጠቃላይ እየተወሰደ ያለው እርምጃ እነዚህን አካላት ተከታትሎ እርምጃ ወስዶ ወደ ህግ ማቅረብ ነው። ከዛ ውጪ ግን ይሄ አሁን የተፈጠረው ነገር መላ ኦሮሚያን ህዝብ ሆነ እዛ ነጆ አካባቢ ያለውን ህዝብ የሚወክል አይደለም ብለን ነው የምናምነው። ህብረተሰቡ ሆነ የኦሮሚያን ህዝብ አይወክለውም ለማለት ነው። ፈለቀጣ ኦሬዲ ሙሉ በሙሉ ይሄንን ቁጥጥር በማጠናከር ያው እርምጃ የሚወስደው አካል ላይ ቀድሞ ማስተካከያ እርምጃ በመውሰድ ይሄን ጉዳይ ማስቀረት ነው የሚል ነው ያለኝ። የተቀዛቀዘውን የታላቁን ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ለማሳደግ መገናኛ ብዙሃን የድርሻቸውን ሊወጡ የህዳሴ ግድብ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ጥሪ አቀረበ። ጽህፈት ቤቱ የሀገራችን ሚዲያ ለሀገሪቱ ግድብ በሚል መሪ ቃል ከመገናኛ ብዙሃን ተቋማት ጋር የምክክር መድረክ ዛሬ አካሂደዋል። በመድረኩ በትላልቅ ሀገራዊ ፕሮጀክቶች ዙሪያ የብዙሃን መገናኛዎች ሚና አስፈላጊነትና በቀጣይ ሊሰሩ ስለሚገቡ ጉዳዮች መነሻ ጽሑፍ ቀርቦ ውይይት ተደርጎበታል። ለታላቁ ህዳሴ ግድብ ህብረተሰቡ ከ12 ቢሊዮን ብር በላይ ድጋፍ እንዲያደርግ የሀገሪቱ የመገናኛ ብዙሃን ሰፊውን ስራ መስራታቸውን በመድረኩ ያነሱት የጽህፈት ቤቱ ምክትል ዳይሬክተር ወይዘሮ ፍቅር ተታምር አሁንም ዜጎች ስለ ግድቡ ያላቸውን ወቅታዊ መረጃ ለማሳደግና ለማነሳሳት ብዙሃን መገናኛዎች የድርሻቸውን እንዲወጡ ጠይቀዋል። በመገናኛ ብዙሃን አማካኝነት ተቀዛቀዘውን የህዝብ ተሳትፎ ዳግም ለማሳደግ ከተቋሙ ጋር በጋራ እንደሚሰራም ወይዘሮ ፍቅር ተገልጿል። የታላቁ ህዳሴ ግድብ ግንባታ በኤሌክትሮሜካኒካል ስራው የነበረበትን መጓተት ለመቅረፍ የውጭ ድርጅቶች ስራውን ተረክበው መስራት መጀመራቸውም ተገልጿል። በመሆኑም የግድቡ ግንባታ ወደ 66.2 በመቶ ከፍ ብሏል። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ግድቡ የተጀመረበትን 8ኛ ዓመት በተለያዩ ዝግጅቶች እንደሚያከብርም አስታውቋል። ዘገባው የሪፖርተራችን አዝመራው ሙሳይ ነው። የህክምና መሳሪያዎችን በኢትዮጵያ ለማምረት ዝግጅት እየተደረገ ነው። የኢኖቬሽንና ቴክኖሎጂ ሚኒስቴር፣ የጤና ሚኒስቴር፣ የንግድና ኢንዱስትሪ ሚኒስቴር እንዲሁም የኢንቨስትመንት ኮሚሽን በቅንጅት ለመስራት የመግባቢያ ስምምነት ተፈራርመዋል። ሙሉ ግርማ ተከታትሎታል። ሀገሪቱ የምትጠቀመው ከ95 በመቶ በላይ የህክምና መሳሪያዎች ምንጩ ከውጭ ሀገራት ነው።
ህክምና መሳሪያዎች ግዥም በየአመቱ ከ5 ቢሊዮን ብር በላይ ታወጣለች። በሚኒስቴር መስሪያ ቤቶችና በኢንቨስትመንት ኮሚሽን መካከል የተፈረመው የመግባቢያ ስምምነት ሰነድም በቅንጅት ሀገሪቱ በጤናው ዘርፍ የህክምና መሳሪያዎችን በራሷ ማምረት እንዲያስችላት ነው። በዚህ ሁኔታ ላይ መቀጠል አንችልም። የጤና ዘርፉ ግብዓት ያስፈልገዋል። ግብዓቱ ደግሞ ሁሉን ከውጭ መጥቶ አንችለውም እንደ ሀገር ብለን ተነጋግረን ወደ ስራ ገብተናል። በዚህ መሰረት በተለይ በባዮ ሜዲካል ኢንጂነሪንግ medical እቃዎች devices medical equipmentዎችን ማምረት የሚችሉ የግል ባለሀብቶችንም ሰብስበን በሙያው ያሉትንም ባለሙያዎች በዘርፉም ያሉትን ባለሙያዎች ሰብስበን ወደ እቀዳውት ሰው ለስራ ገብተናል። ዛሬ ያሳፈርነው ስምምነት አገር በቀል የሆኑ ድርጅቶች ይሄን ቴክኖሎጂ እንዲያመርቱ ለማድረግ የአጠቃላይ ህዝብ አስተጠቃሚነት ለማረጋገጥ እንደዚሁም ደግሞ የንግዱንም ኢንዱስትሪውንም እድገት ለማፋጠን ቴክኖሎጂንም ለማሳደግ በጣም ትልቅ ጠቀሜታ ያለው ስምምነት ነው። በዩኒቨርሲቲ ተቋማት የሚወጣው የሰለጠነ የሰው ኃይል በጥቃቅንና አነስተኛ የህክምና መሳሪያዎች የመስራት አቅም መፍጠር እናም የኢንዱስትሪ ፓርኮች መገንባት ሀገሪቱ የህክምና መሳሪያዎችን ለማምረት አቅም ፈጥራለች። በሀገራችን ውስጥ በጣም ብዙ ወጣቶች ከዩኒቨርሲቲ ተመርቀው በኢንጂነሪንግ ዘርፍ በባዮሜዲካል ኢንጂነሪንግ በተለይ በኤሌክትሪካልና በባዮሜዲካል ኢንጂነሪንግ ዘርፍ ተመርቀው አንዳንድ ስራዎች መስራት ጀምረዋል። የሜዲካል እቃዎችን የሜዲካል ዲቫይሶችን ሲመረቁ የሚሰሯቸው ፕሮጀክቶች ስናይ ብዙ ተስፋ ሰጪ ነገሮች አሉ። ክሊንቶ ኢንዱስትሪ ፓርክ ፋርማሲውቲካል ምርቶችን ማምረት የሚያስችል እንደዚሁም ደግሞ የህክምና መሳሪያዎችን ማምረት የሚያስችል የኢንዱስትሪ ፓርክ ግንባታ ተጠናቆ የባለሀብቶች ምልመላ ስራ እየሰራ ነው። የመግባቢያ ስምምነት ሰነዱ የህክምና መሳሪያዎችን በቅንጅት ለማምረትና በፍጥነት ወደ ተግባር ለመግባት ያለመ ነው። ኢትዮጵያ በሙሉ አቅሟ የህክምና መሳሪያዎችን ማምረት ስትጀምር የውጭ ምንዛሬን ማዳንና ማምጣት እንዲሁም የሥራ ዕድል መፍጠር ያስችላታል። የቴክኖሎጂ አቅም ማሳደግ፣ የኢንዱስትሪውን አቅም ማሳደግ ትልቁ ነገር ይሄ ነው። ሌላው ከዚህ ይሄ ሁሉ አጠቃሎ ትልቁ ነገር ለወጣቶቻችን ከፍተኛ የሆነ የሥራ ዕድል ይፈጥራል። ብሩ በእጃችን ላይ ቢኖርም በውጭ ምንዛሬ እጥረት ምክንያት ከ170 ሚሊዮን ዶላር በላይ የህክምና መሳሪያ መግዛት አልቻልንም። ያለው ፍላጎት ግን ከዛ 3-4 ጥፍ ነው። ስለዚህ በአገሩ ሲመረት አንደኛ በብር የመግዛት እድል ስለሚከፍት ከዛም በላይ የህክምና መሳሪያዎችን መግዛት ስለምንችል፣ ሁለተኛ የአገሪቱን ፍላጎት ደግሞ ከጊዜ ወደ ጊዜ እያደገም ስለሚሄድ የህክምና መሳሪያዎቹ በአገሪቱ እንዲመረቱ የመግባቢያ ስምምነት የተፈራረሙት ተቋማት በሙሉ አቅማቸው እንደሚደግፉም ተናግረዋል። በሶማሌ ክልል የዜጎችን የጋራ ትስስር ለማጠናከር የሚያስችል የሀገር ሽማግሌዎች መማክርት ሊቋቋም ነው። የክልሉ ምክትል ርዕሰ መስተዳድር አቶ ሙስጠፋ መሐመድ ዑመር የሚቋቋመው የሽማግሌዎች መማክርት በዜጎች መካከል የተፈጠሩ ክፍሎችን ይፈታል ብለዋል። ንብረት ተሆነ ጨማሪ ዘገባ አለ። የሶማሌ ክልል የሀገር ሽማግሌዎች በታሪክ ገጽ ስማቸውን በክብር አሳርፈው ለማለፍ የሚያስችላቸውን ስራ ለመስራት መማክርት ሊያቋቁሙ ነው። የሀገር ሽማግሌዎቹ በሚቋቋሙ መማክርት በማንነት ቅራኔ የሚፈጠሩ ችግሮች ተፈተው ዜጎች የተዘነጉ ውርስ የጋራ እሴቶችን እንዲያጠናክሩ ይሰራሉ ተብሏል። እኔ ማስታውሰው ክርስቲያኑ ስሞት እስላሙ አብሮ ሄዶ ሲቀብር፣ እስላም ስሞት ክርስቲያኑ መጥቶ አብሮ ሲቀብር፣ አንዱ ሲያገባ አንዱ ሲደግስለት፣ አንዱ ችግር ሲደርስለት አንዱ ሲደርስለት ነው የማውቀው። አሁን እኮ የምናየው ሁሉ ቤቱን ዘግቶ ብቻውን የሚበላና ያኛውን እንደ ጠላት ያያል። ይህን መዋጋት አለብን። ኢትዮጵያ በዛ ትታወቅም። በህዝቦች መካከል ያለውን ሰላም ለማስፈን በእርቅ በመተሳሰብ አብሮ በመኖራቸው የገነቡትን እሴት ኢትዮጵያዊነትን መካከል ያደረገ የኢትዮጵያን አንድነት የሚያስጠብቅ ከአደጋ የሚከላከል ለውጡን የሚያስቀጥል ይህንን ጥረት ይደግፋሉ። ሌሎቹ ኢትዮጵያውያኖቹ ወንድሞቹ መሆኑን እህቶቹ መሆናቸውን አባቶቻቸው እናቶቻቸው መሆናቸውን ሺህ ዓመታት አብሮ እንደኖሩ አውቀው እንዲያከብሯቸው እንዲወዷቸው እንደ ባዕድ እንዳያያቸው በሃይማኖት እንኳን ቢለያዩ በአገር እንደማይለያዩ አውቀው የሀገራቸውን አንድነት እንዲያጠነክሩ ወጣቶች የጸብ መስመር ሆነው የተዘረጉትን ችግሮች ከብሔር ከመደብ እንዲሁም ከወግንና በማውጣት አንድነትን እንዲያጠናክሩ ከሀገር ሽማግሌዎች ስራዎች ይጠበቃሉ። በክልሉ የሚቋቋመው የሀገር ሽማግሌዎች መማክርትም የሀገር ሽማግሌዎቹ በሀገራዊ አንድነት ግንባታ ድርሻቸውን ለመወጣት ያግዛቸዋል። የሶማሌ ክልል ምክትል ርዕሰ መስተዳድርም የሀገር ሽማግሌዎች መማክርት የዜጎችን የእርስ በርስ ፍቅር በማጎልበት መተሳሰብን ይፈጥራል ብለዋል። በሶማሌ ህዝብ መካከል
ክፍፍሎች ነበሩ የጎሳ ክፍፍሎች ነበሩ የሃይማኖት ተቋማት የሃይማኖት ዙሪያ የነበሩ ክፍፍሎች ነበሩና ይሄንን ለመድፈን የአገር ሽማግሌዎች ሚና ወሳኝ ስለሆነ በተለይ ግጭቶችን በመፍታት ዙሪያ የበኩሉን ድርሻ ሊያበረክት የሚችል የሽማግሌዎች መማክርት አይነት ነገር መቋቋም አለበት የምል ሐሳብ ነው ያቀረቡት። በዚጎች መካከል ፍቅርን በማጎልበት ብሔራዊ አንድነትን ከፍ ወደ አለ ደረጃ ለማሳደግ እንደሚያግዝም ምክትል ርዕሰ መስተዳድሩ አቶ ሙስጠፋ መሐመድ ዑመር ተናግሯል። የፖለቲካ ስርዓቱም ቢሆን መነሻውን በሀገራዊ ሴቶች ላይ አድርጎ የሀገር ሽማግሌዎች የዜጎችን አንድነት ለማጠናከር ያስቀመጡትን እቅድ ሊያግዝ ይገባል ተብሏል። በጅቡቲ በኩል ህጋዊ ባልሆነ መንገድ በሚዘዋወሩ ስደተኞች ላይ የደረሰ ያለው ጉዳት እየተባባሰ ነው። ባለፈው ወር ብቻ ከ1300 በላይ ኢትዮጵያውያን ስደተኞች ከጅቡቲ በፍቃዳቸው የተመለሱ ቢሆንም የስደተኞች ቁጥር ግን አሁንም እየጨመረ መጥቷል። በጅቡቲ የኢትዮጵያ ኤምባሲ ነው ያስታወቀው። ይህንን ታምራየ ወንድማገኝ ተጨማሪ ዘገባ አለው በዚህ ጉዳይ ላይ። ከጅቡቲ ወደ ቀይ ባህር ጠረፋማ አካባቢ ኦቦክ ወደ ተባለው ስፍራ እየሄድን ነው። በቅርቡ 57 ኢትዮጵያውያን ህጋዊ ባልሆነው ስደት ሲጓዙ ወደ ሞቱበት መንገድ። አሁንም ግን ስደቱ ቀጥሏል። እንዲህ አይነት ስደተኞችን ማየት በየዕለቱ የተለመደ እንደሆነ በጅቡቲ የኢትዮጵያ ኤምባሲ ዲፕሎማት የሆነው አቶ ቢኒያም ኤፍሬም ነግሮናል። በየመንገዱ የኛ ልጆች 5ም 6ም እየሆኑ በቡድን እየሆኑ ነው ወደ ኦቦክ የሚሄዱት። ዛጋ እንደም ይታያል 1 2 3 4 5 ትንሽ የኮዳ ይዘው ምግብ እየጠየቁ ነው ውሃ እየጠየቁ ነው። ጉዳት ይደርስባቸዋል ውሃ ጥም አለ ሞትም ሊኖር ይችላል። በዚህ ጉዟችን ብቻ በመንገዳችን ላይ ከ60 በላይ ስደተኞችን ተመልክተናል። ይህ የመጠለያ ጣቢያ እንዲህ አይነቶቹ ስደተኞች ሐሳባቸውን ለውጠው ወደ ሀገር መመለስ ከወሰኑ የሚጠለሉበት ነው። በአንድ ወር ብቻ ከ1300 በላይ ኢትዮጵያውያን ስደተኞች ቢመለሱም መጠለያው ግን በሌሎች የበዛ የሰቆቃ ታሪክ ባላቸው ስደተኞች አሁንም እንደተሞላ ነው። እነዚህ መልኬ ወራ ቡሃተን ምናምን በቃ ተስሞን ነው ይሁን ምንም ይሁን ነገር የለም። ግን በቃን ካዛ ሀገር ህምልሽ እንደኛ ትምርት ነው ጀምራለ ማለት አላማለ ስዑድና አተኹ አው ሐጅቱ ወዕብረት ከየመን ወደ ሳውዲ አረቢያ ስንሻገር በመሳሪያ ተመተው እዚያ እርዳታ አድርገውልኝ ወደዚህ በመጣም ህመሙ ግን እንቅልፍ አላስተኛ ብሎኛል። አሁን ወደ ሀገር ሄጂ መታከም የምፈልገው። በርካቶች በየጊዜው ወደ ሀገር ቤት ቢመለሱም ዳግም በዚሁ ስፍራ የሚገኙትም እየተበራከቱ ነው። እነዚህ በመጠለያው ደጅ ያገኘናቸው ታዳጊዎች ወደ ሀገራቸው ከተመለሱ በሳምንታት ውስጥ በደጋሚ ለመሰደድ ሞክረው አቅቷቸው የተመለሱ ናቸው። ከዚህ መጥቼ አስገቡ ስራቸው ያው ሁለተኛ ነው የመጣው እኛ ሁለተኛ ማስገባህን ይችላል ያለው ጊዜ ወዴ እስር ቤት ወሰዱን አራቀና ሳስደሩን ዛሬ አመጡን። አሁን ብትሄድ ዳግም አትመለስ? አረ እንዲህም በሽታ ይዤ እንዴት መለሳለሁ? አሁን በፊትም ለራሱ እንደዚህው ብለ ነበር ግን አሁን በኋላ ጭራሽም ግሬን ማላነሳም። በጅቡቲ የኢትዮጵያ ኤምባሲ እንደሚለው የስደቱ መባባስ ከግንዛቤ ችግር የሚመነጭ ነው። አብዛኛዎቹ ስደተኞች ታዳጊዎችና ከገጠር የሚመጡ በመሆናቸው የሚሄዱባቸው ሀገራት ጦርነት ውስጥ ስለመሆናቸው ስለበረሃውና ስለባህሩ ጉዞ አስከፊነት አይረዱም። ይህ በስራ አድል እጦት ውስጥ የህገ ወጥ አዘዋዋሪዎች ድለላ ተጨምሮበት ችግሩ ቀውስ ወደ መሆን ተሸጋግሯል ይላል ኤምባሲው። እነዚህ ደላሎች በእኛ በኩል እየለየናቸው ነው ያለነው ዝርዝር እያገኘን ያለነው። ይህንን ዝርዝር አገር ቤት ካሉ አመራሮች ጋር በመነጋገር እነዚህ ደላሎች የሚያዙበትና ለህግ የሚቀርቡበትን እናመቻቻለን ብለን እየሰራ ነው ያለነው። በዚህ ህገወጥ ዝውውር ውስጥ የመንግስት ባለስልጣናት እጅ ስለመኖሩ ማሳያዎች በመኖራቸው እየተጣራ መሆኑን ሰምተናል። የጅቡቲ መንግስትም አሁን የባህር ላይ ቁጥጥሩን በማጠናከር የተለመዱ መተላለፊያዎቹን ዘግቷል። ይህ የስደተኞቹን የመሻገር እድል ሲቀንስ የጉዞውን አደገኛነት ደግሞ ጨምሮታል። ስድስት የፖለቲካ ፓርቲዎች በጋራ ለመስራት የሚያስችላቸውን የቅንጅት ሰነድ ተፈራረሙ። ፓርቲዎቹ በሶማሌ ባህሬንና በቤኒሻንጉል ጉሙዝ የሚገኙ ናቸው። እነዚህም የምዕራብ ሶማሌ ዲሞክራቲክ ፓርቲ፣ የቤኒሻንጉል ህዝብ ነጻነት ንቅናቄ ለሰላምና ለዲሞክራሲ ድርጅት፣ የዱቤና ደገኔ ህዝብ ዲሞክራሲያዊ ፓርቲ፣ የሐረሪ ዲሞክራሲያዊ ፓርቲ፣ የሐረሪ ሪቫይቫል ሙቭመንት እና ድልወቢ ህዝቦች ዲሞክራሲያዊ ንቅናቄ ናቸው። የስምነ ሰነዱ በተፈረመበት ወቅት የቅንጅቱ ሊቀመንበር አቶ መርቀኒ አዙበር እንደተናገሩት በሀገሪቱ ያለው ለውጥ ቀጣይነቱ እንዲረጋገጥ ለመስራት ቅንጅት መፍጠራችን ያግዘናል ብለዋል። በሀገሪቱ በተፈጠረው ለውጥ
ይህን ለውጥ ዘላቂ እንዲሆን በማንኛውም ክልል ይህ ለውጥ መሬት ረግጦ እንዲቆም ለማድረግ ኃይላችን ሰብሰብ አድርገን መታገል አማራጭ የሌለው ጉዳይ ስለሆነ እዚህ የተሰባሰብን 6 የፖለቲካ ፓርቲዎች ይህንን የቅንጅ ሰነድ መፈረም ተገደናል። ፍላጎታችን ስለነበረ ይህን ሰነድ ለማዘጋጀት ከአራት ወር በላይ ሰፊ ውይይት ካደረግን በኋላ ነው በስምነት ላይ የደረስነው። በተጨማሪም ለሀገር ሰላም በትኩረት እንሰራለን ብለው አላቶ መርቀኒ የተቀናጀን የፖለቲካ ፓርቲዎች ዋና ዓላማችን አንድ በኢትዮጵያ ውስጥ ፍጹም የተረጋጋ ሰላምና መረጋጋት እንዲሰፍን ፈልጋለን። ምክንያቱም አሁን በየአካባቢው ዜጎች የተፈናቀሉ ነው። በተለያዩ ክልሎች የሰው ልጅ ክብር ህይወት እየተቀጠፈ ነው ያለው። ይሄንን ያልተረጋጋ ህይወት ወደ ተረጋጋ ህይወት ማምጣት የግድ ነው። ምክንያቱም ባልተረጋጋ ህይወት ፖለቲካ ማካሄድ ከባድ ነው የሚሆነውና ሰላምና መረጋጋት ዋናው አጀንዳችን ነው። የፓርቲውም ስያሜ የኢትዮጵያ ብሔር ብሔረሰቦች አንድነት ቅንጅት እንዲሆን ተስማምተዋል። ዛሬ ባለፈንባቸው ጊዜያት ሁሉ በጣም ብዙ ተስፋ አስቆራጭ ነገሮች ተከስተዋል። እንደ ሀገር እንደ ማህበረሰብ እንደ ግለሰብ እናልባትም አንዳንዶቻችን ለአንዳንዶቻችን እንደ ግለሰብ ላይ አካተመን ይችላል። ግን በየሄድንበት ቦታ ሁሉ ተስፋ የሚያስቆርጡ ነገሮች አሉ። በስራችንም ራሳችን መናደርሰው ሌሎችም ያደርጉትምና በዋናነት እንደ ማህበረሰብ ማረግ ያለብን ብዬ ማስበው አሁን የሚጠቅመንም ተስፋ አለመቁረጥ ነው። ምክንያቱም በአገር ተስፋ ከተቆረጠ የትም መድረስ አይቻልምና ተስፋ ካልቆረጠን አንደኛው ትልቁ ነገር እሱ ነው ብዬ አስባለሁ። ተስፋ ያልቆረጠ ሰው ደግሞ የሆነ ነገር ይሰራል፣ የሚሰራው ነገር ደግሞ ተስፋ ላይ መሰረት ያደረገ ነው የሚሆነው። ስለዚህ እኔ ብጠየቅ ለሁሉም ሰው የምነግረው ባካችሁ ተስፋ አትቁረጡ፣ ተስፋ ካልቆረጠን ትንሽም ቢሆን እየገፋን የተወሰኑ ለውጦችን ማምጣት እንችላለን ማለት ነው። ቦይንግ ኩባንያ ለቦይንግ 737 ማክስ አውሮፕላን ስሪቶች ያለባቸውን ችግሮች በቀጣዮቹ ቀናት ለመፍታት የሚረዳ አዲስ ሶፍትዌር ተግባራዊ ሊያደርግ መሆኑ ተሰማ። ቢቢሲ የተዘጋጀውን ሰነድ መመልከቱን ጠቅሰው እንደዘገበው አዲሱ ሶፍትዌር የአውሮፕላን የቀዘፋ ስርዓት የሚቆጣጠረውን ኤዋሲኤኤስኦስ አሰራርን የሚገድብም ነው። አዲሱ ሶፍትዌር በተጨማሪ ቦይንግ አብራሪዎችን ክፍል የማስጠንቀቂያ ስርዓት ላይ ለውጥ ይደረጋል ብለዋል። ከዚህም ጎን ለጎን የበረራ ባለሙያዎች የሚሰለጥኑበት ሰነድ ወቅቱን የጠበቀ እንዲሆንም እንዲሁም ኮምፒውተራይዝ እንደሚሆን ቦይንግ ይፋ አድርጓል። በደቡባዊ አፍሪካ ሀገራት በሆኑት ዚምባብዌ፣ ሞዛምቢክ እና ማላዊ በተከስተው አውሎ ነፋስ ለተጎዱ ሰዎች ድጋፍ እንዲደረግ ጥሪ ቀረበ። ኤዲዩ የሚል መጠሪያ የተሰጠው ውሽንፍር የቀላቀለ አውሎ ነፋስ ምክንያት ህይወታቸውን ያጡ ሰዎች ቁጥር ወደ 200 የተጠጋ መሆኑ የተነገረ ነው። አውሎ ነፋሱ ከፍተኛ ጉዳት ባደረሰባት ሞዛምቢክ ህይወታቸውን ያጡ ሰዎች ቁጥር 1000 ሊደርስ እንደሚችል የሀገሪቱ ፕሬዝዳንት ስጋታቸውን ገልጸዋል። ነፋሱ ጉዳት ያደረሰባቸው ሀገራት ሰብአዊ ድጋፍ ለማድረስ እንዲደረግ ደቡብ አፍሪካና የተባበሩት መንግስታት ድርጅት ናቸው ጥሪ ያቀረቡት። አውሎ ነፋሱ ከሞዛምቢክ በመትገኘው የኃይል አቅርቦት ላይ እክል የፈጠረባት ደቡብ አፍሪካ በነፍስ አድን ስራ ላይ ወታደሮችን አሰማርታለች። ህንድ ከአፍሪካ ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት ለማጠናከር ፍላጎት እንዳላት ገለጸች። የፍላጎቷ አካል ነው የተባለ የጋራ ወታደራዊ ልምምድ በምዕራባዊ ህንድ ፑን ከተማ ተጀምሯል። በልምምዱ ላይ ከ16 የአፍሪካ ሀገራት የተውጣጡ ወታደሮች በሰብአዊ ድጋፍና በሰላም ማስከበር ተግባራት ዙሪያ ስልጠና እየወሰዱ ነው። የፑን ግዛት ከፍተኛ የጦር አዛዥ ሜጀር ጀነራል ሳንጂቭ ሻርማ በሰላም ማስከበር ትልቅ ተሳትፎ ያላትን አፍሪካ አቅም ለመገንባት የጋራ ወታደራዊ ልምምዱ ተጨማሪ ዓላማ መሆኑን ተናግረዋል። ሲቲ እንደዘገበው ለ10 ቀናት የሚቆየው የጋራ ልምምድ ላይ ከሁሉም የአፍሪካ ቀጠና ሀገራት የተውጣጡ ወታደሮች ተሳታፊ ናቸው። በግብጽ በተደጋጋሚ የሚደርሰውን የባቡር አደጋ ለመከላከል መንግስት በትኩረት እየሰራ መሆኑን የሀገሪቱ ፕሬዝዳንት አስታወቁ። ለባቡር ፕሮጀክቱ የ15 ቢሊዮን ዶላር በጀት ተመድቧል። ሰይፉ ገብረጻድቅ
گیبس بته دگاگامی ی بابور آدگا کمی کسات باچو اگرات هندوانات. بکربو پارنا کتما کایروی درسی بابور آدگا اندوسیونی هم سوچنیوت کتفال. منگستن بزی ترگاگامی بابور آدگا سابیا کزی گوچو رو روسیک اروبتی سمال. گیبس پریزیدانت عبدال فتال سیم این چی گرمک رفی میست چل تکبار لما فسم منگست مزگاجتون استو کال. احنا متعقدین على تطویر 290 عرب. لما توزت انا يبابور فرغوچن ودى عدس عندش رسمتو فرغوچ لما صدق بعد تقل اي زمن اينا مجيهونو بابوروچن سرال اي لماوال منغست اكداوتو تو اي سرانو انا زينهولو با عند عمد كمنفك لما تناكك اكدنال زيغوچ منغست اي قبون قلت ابكو بتكبار ندياس ايا چشالو بيكزيو بابور عدقا يتكتفيا اللوهوتم يمت تادق حلافينتون منغست بتكيو منغد ليوات اي قبال للالو نتفعل بأي حد كويس وكون ماسك مسؤولية يبابور ترانسبورتو تجمعري سروه جاس فلقوطال مزمان يروبطال موتر فرغو بمساسلو تلايب الجاسي هون يبابور نجوجم آدقام مكانس بميشلو بترقد لسلطنو يقبال يبابور پروژكتو بزرف بزو چگروچي تكبباسيون منغست بك اللالو قدون تكباري عدرقال بلن عن نامن ميميلو قبس عان مالو بالفوتا مستامتا سوست يقبس ترانسبورت منيستروج كالافينتاتشو لملك اكاتشو مكنياتوم يبقبس بترقاقا ميميدرسو السكاكي يبابور عدقانو هاني عمار يلتاوي على حرام غايست عبال درباسيونو يقبس يبابور ترانسبورت شجر مكنياتو استرادرينو يلالو المهندس كامل وزير لا شك ان هو اختياره يعني يبابور زرف مسارتاي شجر بقاتي اللو استرادر على منورونو باسترادو زرفي اللون استرار مفتش اسفل قال يما برتاچنا يمكچو اسروچ لينورو يگبال موسنان مواغات انديهو گلوبال ابت بزرفو ماساتفم تگبي نو يالوت حنيامار يي وددرنا طرات يالو اگلگلوتن ماسفن ياسچلال ميل امنت اندالاچو نو يتناگروت پريزيدانتو يبابور زرفو لمازمن يولت تامت گيزي اسكمطوال لدرگيت مراگبر ماسفصميو 15 بليون امريكان دولار بجتم لپروجكتو ممدبون سجيتيم زگوال ተመልካቾች አሁን ደግሞ የስፖርት ዘገባ የምናቀርበው በሳለ ደርሰናል ለስፖርት ዘገባው ሙሉጌታ ክፍሌን ነው ማራው ሙሉጌታ